በእያንዳንዱ የትምህርት አይነት ለኬሚስትሪ፣ ለፊዚክስ፣ ለሂስትሪ፣ ለጂኦግራፊ የሚጠቅሙ እያንዳንዱ ትምህርት አይነት የሚሆኑ ቲፖችን የምነግራችሁ ጊዜ ላይ ደርሰናል። ስፔሲፊክሊ ማለት ነው። ሶ ከማትስ እንጀምራለን። ማትስ ወረቀትና እስክሪብቶ ካላገናኛችሁ ምንም ነገር ማምጣት አትችሉም። ምክንያቱም ማትስ በፕራክቲስ የሚለመድ አይነት ትምህርት ነው። ስለዚህ እያንዳንዷን ጥያቄ ወረቀት ላይ አንድ በአንድ ሙሉ ስቴፑን ጽፋችሁ ሰርታችሁ ሶልቭ ማድረግ መቻል አለባችሁ። በጣም በርካታ ጥያቄ ከሰራችሁ አጠያየቁን ታውቃላችሁ። ስትሰሩ አትሳሳቱም። ስትደምሩ፣ ስቀንሱ፣ እንደዛ አይነት ስህተቶችን ሙሉ በሙሉ ለማጥፋት የሚረዳችሁ ፕራክቲስ ብቻ ነው። ስለዚህ በጣም ብዙ ጊዜ ፕራክቲስ አድርጉ። ፊዚክስ፣ ኬሚስትሪ፣ ኢኮኖሚክስ፣ ጂኦግራፊ ምናምን ደግሞ ፎርሙላ አላቸው። ስለዚህ ፎርሙላዎችን ኮንፊውዝ አታድርጉ። የእንትንን ለእንትን እንዳትጠቀሙ የቱን የቱ ጋር መጠቀም እንዳለባችሁ ማስተዋል አለባችሁ። ጥያቄው ምንድን ይጠየቀው እንትን ነው ወይስ እንትን ነው የሚለውን ነገር በደንብ አጣርታችሁ መስራት አለባችሁ። በሂስትሪ ዓመተ ምሕረት ምናምን ለመያዝ መጨነቅ የለባቸው፣ ምክንያቱም በጣም ብዙ ዓመተ ምሕረት ነው ያለው። ሶ የምትጠየቁት ወሳኝ የሆኑትን ብቻ ነው። ሶ ፎከስ ወንተም። ሌላው ክሮኖሎጂካል ኦርደር ምናምን ስለምትጠየቁ ክሮኖሎጂ ያላቸውን ነገሮችን ቼክ እያደረጋችሁ መረዳት አለ አለባችሁ። ሌላው በባዮሎጂ፣ በፊዚክስ፣ በኬሚስትሪ እንዲሁም በጂኦግራፊ አንዳንዴ ደግሞ ኢኮኖሚክስ ላይ ምናምን ማስተዋል ያለባችሁ ኪ ተርምስ እንዲሁም ሲቪክስ ላይም ኬዝ ስተዲ እና ዲድ ዩ ኖ ዲያግራምስ፣ ግራፍስ፣ ኤክስፐሪመንቶች ለምሳሌ ባዮሎጂ ላይ ስታርች ቴስት ወይ እንትን ቴስት ምናምን ተብሎ ያሉትን ትጠይቃላችሁ። አንዱ ለሶስት ጥያቄ እሷ ጥያቄ የምትመጣው ለጎበዝ ተማሪዎች ነው፣ ምክንያቱም እነሱ ሌላውን ነገር ያነባሉ፣ ቺን ፓርት ግን ይተዋቷል ብለው ስለሚያስቡ እናንተን ለመያዝ ማለት ነው። ስለዚህ እናንተ እያንዳንዷን መጽሐፏ ላይ ያለችዋን ነገር በደንብ ማየት አለባችሁ። ሌላው ሲቪክስ ላይ ወቅታዊ ነገሮች ላይ ማተኮር አለባችሁ። ለምሳሌ እንትን መቼ ነው የተዘጋጀው፣ የሰንደቅ ዓላማ ቀን የት ነው የተከበረው፣ እንትን መቼ ነው የሚውለው ምናምን እያሉ ኖቤል ማን ነው የበላው ምናምን እያሉ ሊጠይቋችሁ ይችላሉ። ስለዚህ ለዛ አይነት ነገሮች ላይ መዘጋጀት አለባችሁ። ሌላው እንግሊዘኛ ላይ ቮካብለሪ ምናምን ለምሳሌ ገሲንግ ቴክኒኮችን ኮንቴክስቹዋል ገሲንግ ምናምን ምናምን ብላችሁ የተለያዩ ሜቶዶች አሉ፣ እነሱን ማጥናት አለባችሁ። ግራመር ላይ የተለያዩ ሩሎችን ማየት አለባችሁ። ሌላው ኤስኤቲ ነው። ኤስኤቲ አብዛኞቻችሁ ከብዳል ብላችሁ ልታስቡ ትችላላችሁ፣ ግን ፋክቲስ እናንተ ጥሩ ውጤት ለማምጣት 100% የምትዘጋጁበት አይነት ትምህርት ነው። ምክንያቱም በጣም ቀላለው፣ ግን የምታጠኑለት መጽሐፍ የለውም ምናምን ለራሱ ተብሎ የሆነ ሳብጀክት ኖሮት የማትማሩት አይነት ትምህርት ስለሆነ አፕቲቲዩድ ቴስት ስለሆነ እናንተ አይምሯችሁ ውስጥ የተለያዩ ጀነራል ኖሌጆች ሊኖራችሁ ይገባል። ሎጂካል እንድ አናሊቲካል ሪዝኒንግ ምናምን አሁን ጥያቄ በመስራት ነው የምትረዷቸው። ሌሎች ቮካብለሪ ምናምኖች አሉ እንግሊዝኛ ፓርት ላይ፣ ለእነሱም ሙቪዎችን ማየት፣ የተለያዩ ቮካብለሪ በየቀኑ 4-5 ለመያዝ መሞከር፣ እንዲሁም ደግሞ ለአናሊቲካል ፓርቶች በደንብ ፕራክቲስ ማድረግ፣ ሶልቭ ማድረግ ደጋግማችሁ የአምስት ዓመት ብትሰሩ የኤሲቲ ጥያቄዎች እናንተ በእርግጠኝነት የአሁኑን ፈተና በደንብ ትሰሩታላችሁ። ሌላው ጊቨን ተደርገው የሚሰጡ ኮንስታንቶችን ለመያዝ መጨናነቅ የለባቸውም። ላይክ ፕላንክስ ኮንስታንት ወይ ዩኒቨርሳል ግራቪቴሽናል ኮንስታንት ምናምን ለእያንዳንዱ ራሱ ፈተናው ላይ ስለሚሰጣችሁ እነሱን ለመያዝ ጊዜ አታጥፉ።